ሰላም ጤና ይስጥልኝ እንደምናላችሁ አዚ ይባላለሁ ከዚህ ስታይል ዩቲዩብ ቻናል በሰላም መጣችሁ ዛሬ እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ እንኳን በሰላም ወደ አዲስ ቪዲዮ በሰላም መጣችሁ ዛሬ የምሰራው ምንድነው የፀጉር ማሳደጊያና መንከባከቢያ ከቁሩንፈድና ከንሰካፈ ከሸንኩርት የሚሰራ የቤት ውስጥ ውህድ ነው ቆዳችንን የተቀባን የተሰባበረውን ፀጉራችንን የምናሳድግበትና የምንከባከብበትን ቪዲዮ ነው ማሳያችሁ እዚህ ቻናል ላይ ግን በመጀመሪያ አዲስ የሆናችሁ ሰዎች እንደምታደርጉት ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ በመቀጠል ወደ አሰራሩ እሺ ተመልካቾቼ አሁን እንትኔ መስራት ጀምራለሁ የፀጉር ትሪትመንቴን ማለት ነው በቃም በቀላሉ በመጀመሪያ እናቀላቀልበት አንድ ሳህን ያስፈልገናል እንደዚህ አይነት ቦል በመቀጠል ሩዝ ችምታከሩስ የዚህ የሩዝውሀው ማለት ነው እቺ የምታክል ሩዝ ትናንትና ዘብዝፌ ውሃው አለኝ ላሳያችሁ ብዬ ነው ይሄ ውሃ አለኝ የሩዝውሀ ክሌቨር የሚባለው ቁሩንፈድ አለኝ አንድ ሸንኩርት ያስፈልጋል አንድ ራስ ሸንኩርት nescafe እነዚህን በማቀላቀል ነው ዛሬ እንግዲህ የፀጉር ትሪትመንቱን እንሰራው ሽንኩርቴን እልጠዋለሁ አሁን ትልልች እንደዚህ ሽንኩርቴን በቀላሉ ደቀቅ አድርጌ እዚህ ላይ ጨምረዋለሁ ማለት ነው እንደመክተፍ ማለት ነው አንድ ራስ ሽንኩርት ነው የምጠቀመው ውሃውን ስለምፈልገው ማለት ነው ሽንኩርቱን ውሃ እንደምታዩት ሽንኩርቴ እንደዚህ ተዘጋጅቷል የሩዝውሀ ጨምራለሁ እንደምንፈልገው አይነት ብዛት አድርገን ነው ማለት የምንሰራው ለፀጉራችን የሚሆነውን ትሪትመንቱን ይበቃና ያህል እናደርጋለን አንድ ማንኪያ nescafe አንድ ከግማሽ ጨምሬያለሁ ቁሩንፈዳችንን የተፈጨ ማድረግ እንችላለን እነ ማድረግ ይችላል የተፈጨን የፈለግነው ማድረግ እንችላለን እኔ የተፈጨውን ነው ማድረገው ዛሬ የተፈጨውን ቁሩንፈዳችንን ጨምታከን መጨመር እንችላለን አሁን አንድ ላይ እናዋህደዋለን ወደ ምን ይመስላል ይሄን ይመስላል እዩት የሩዝውሀ እንዳለ ጨምርበት አምድረው ማረጋው ሁሉንም ወስጄ ትንሽ አፈላዋለሁ ማለት ነው በዚህ በማፋያ ጨምሬ
አያችሁት? አሁን ስጄ አፈላውና ተክተክ ሲል አመጣዋለሁ ማለት ነው። እናየዋለን። ቼን አፍልቼ ይጀምጥቻለሁ። ትንሽ ማፍላት አለብን። ምንድነው ማረገው በደንብ እንዲታያችሁ እዚህ ላይ ላጥለለውና ላሳያችሁ። እዚህ ላይ አጥልዬ ላሳያችሁ ብርጭቆ ላይ ማለት ነው። ያችሁ እንደዚህ አድርጌ አጥልያታለሁ። ይሄንን ነው እንግዲህ ሲቀዘቅዝ ቆዳችንን ውስጥ የምንቀባው ማለት ነው። አያችሁት? ቁሩንፈድ አለው፣ nescafe ፓውደር እና ሸንኩርት የተጠቀምነው የሩዝውሀ ምንም ውሃ ተጠቀምንም፣ የሩዝውሀ ብቻ የተጠቀምነው ሩዙን የዘፈዘፍንበትን ውሃ ነው የተጠቀምነው። በመቀቢያችን ላይ አድርገን አስቀምጠን ከዛ እዚህ ላይ ገለብጠዋለሁ። አሁን እዚህ ላይ ገልብጬ አሳያችኋለሁ። አያችሁት? የሰራሁት ይሄን ይመስላል። ይሄንን በጣም ለብዙ ቀን መጠቀም እንችላለን። ብዙ ቀን መጠቀም እንችላለን። ይሄን ቀዝቀዝ ሲል ራሴ እየተቀባሁኝ አሳያችኋለሁ ፀጉሬ ላይ ማለት ነው። እንዳያችሁት ወዴ ይሄን ይመስላል። ቀዝቅዟል። በማንፈልገው ቅመም ቀባ ውስጥ አድርገን እንደሚመቸን ቆዳችን ይቀባል ማለት ነው።
ቆዳውን ቀባለሁ። አያችሁ እዚህ ፊቴ ጋር ፀጉሬ በጣም ሳስቷል እየገባ ነው። ለሱ ደግሞ በጣም አሪፍ ነው። አያችሁ ሽንኩርት ራሱ አይሸትም። የሸኩርት ውሃ እንደመሆኑ መጠን ምክንያቱም ንስካፌ ስላለው በውስጡ አይሸትም፣ ሽታ የለውም። ቆዳችንን በደንብ አድርገን እናዳርሰዋለን። ውሃ ነገር ስለሆነ ሳናበዛ በእጃችን በጣታችን እንደዚህ ያደርገን እንድንቀባው እንዳይወርድብን። ከቻለን በሳምንት 2 ብንጠቀመው በጣም አሪፍ ነው። ለሳሳ ፀጉር፣ ለተሰባበረ ፊቱ ጋር በተለይ እዚህ ፊታችን ጋር ተሰባብሮ ላቸገረን በጣም አሪፍ መድኃኒት ነው። ምክንያቱም ቁሩንፈድ ነው፣ የሩዝውሀ ነው እና ሸንኩርት ውሃ ደግሞ በጣም አሪፍ ነው። ፀጉር ያሳድጋል፣ ያበዛል። እንግዲህ የተጠቀምኩት ነው። ለውጥን አብረን እናያለን። የፊቴ ፀጉር ምን ያህል እንደተሰባበረችና እየገባ ነው ውጤቱ።
እንደዚህ አድርጌ ለአንድ ሰዓት ያህል ከቆየ በኋላ አታጥባለሁ ማለት ነው። ሸንኩርት የሩዝውሀና ቁሩንፈድ አንድ ላይ አድርጌ የሰራው ትሪትመንት ነው። ስለዚህ በጣም ነው የሚጠቅመው። እዚህ ጋር ለሳሳብን ፀጉራችን እዚህ ጋር ለሚገባው ለሚሰባበርብን ነው ምን ያህል እንደተቀባው እሺ ተመልካቾቼ ስለተከታተላችሁኝ በጣም አሪፍ አመሰግናለሁ። ይሄን ውህድ እንግዲህ ቤታችሁ ሰርታችሁ እንድትጠቀሙ መክራችኋለሁ። በጣም አሪፍ ውህድ ነው። ከአንድ ሰዓት በኋላ ነው አቆይቼ ተጠባለሁ። ከዛ በኋላ ያለው ለውጡን በጣም አሪፍ ነው። እናንተም እንደዛው በሚቀጥለው በሌላ ቪዲዮ በሌላ ነገር አዲስ ነገር ይዤላችሁ እስከመጣ ድረስ በያላችሁበት መልካም ቆዩኝ፣ መልካም ጊዜ እመኝላችኋለሁ። ሰብስክራይብ ያደረጋችሁ ሰዎች ሰብስክራይብ በማድረግ